ግቢው እንደምታዩ ነው በጣም ሰላማዊ ነው ጸጥተኛ ነው በጣም ቆንጆ ግቢ ነው እሺ ወልሽ እዚህ ጋር ዋልሽ ካከራዎቹ ጋር ምንም ነገር አይጠበቅብሽ ይሄ ደግሞ ሽንት ቤቱ ነው ይሁ ገነት ቤው ዞሮ ዞሮ ቆንጆ ሽንት ቤት ነው ተመልከቺው ቤት እንዴት እንደሚያምር ቤቱን እንደምታዩ ቆንጆ ነው ከዚህ በፊት ተከራይታ የነበረችው ተከራይ ላጥዮን አንዳንች ነበር የገባችው ቆንጆ የነበረች እንዳንቹ ነው የገባች አግብታ አርግዛ እነዚህ አከራዎቹ አደረዋት ቤት ሰርታ ነው የወጣችው ገባሽ አለ ገዳም ቤት ነው አንቺ ልክ እንደዚህ እንደዚህ እንዳማረብሽ እንደገባሽ እንዳማረብሽ ሶስት ሆነሽ ነው የምትሄጂው እኔ እኮ ፈልግልኝ አልኩ ሰፊ ቤት ነው ይሄ እኮ ጠባብ ቤት ነው ከዚህ በላይ ሰፊ ቤት አለ ምንድነው የምትለው እዚህ ጋር ሶፋ እዚህ ጋር አልጋ እዚህ ጋር ቲቪ እዚህ ጋር ኪችን እንዴ ሶስት አራት ሶፋ ይዝልሻል እኮ ጭራሽ ጭራሽ በዚህ ቤት ላይ ነው እዛ ጋር ሶፋ እዛ ጋር አልጋ እዚህ ጋር ፍሪጅ እዚህ ጋር ቲቪ ነው ማረገው ትንሽ እንኳን አታፍረው ይሄ እኮ በቃዬን እዚህ አስቀምጬ ውጪ ማድርበት ቤት ማለት እኮ ነው ምን ችግር አለ አንቺ ውጪ ብታድሪ ዋና አቃሽ ይጠበቅ እንጂ ድሮም ደላሉ ስትባሉ አንድ አይነት ሱሽ ናችሁ ቆይ እሺ ነኝ ቆይ ቆይ ምንድነው ቤት አይደለም ፈልጊው አዎ ታዲያ እኔ እኮ ነው ቤት እያሳየሁሽ እኮ ነው እንዴት ነው ቤት መሳለም ተሰይ ችግር የለውም በቃ ተረጋጊ አታሪ ይሄን ቤት ካልወደድሽ ሌላ ቤት ደግሞ አሳይሻለሁ እሺ አንቺ ወጣት አይደለሽ እንዴ ለምን ነው የምትናደጂው ቶሎ እኮ ነው የምታረጂው እሺ እኔ ላሳይሽ ይሻል ደላላ አገኘው ብል ጭራሽ ይባስ ይሆን እንዴ እሺ ነው ልሽ ተመልከቺው ደግሞ ይሄን ቤትም እንደምታዩ ነው ከዛ አንጻር ሲወዳደር ይሄ ኦና ቤት በቃ ሜዳ ነው ገብቶሻል አይደለ በጣም ቆንጆ ነው ሰፊ ነው ቀለሙ አዲስ ነው ኮርኒሱም ደግሞ በስብሶ አይደለም እሺ ተቀደደው ከዚህ በፊት የነበረው ተከራይ በጣም ጸሎተኛ ነበርና ሁሌ እንደዚህ ተንበርክኮ ማታማታ ጌታው የባክ ያሰበው ነገር አሳካልኝና ነገር ሲል መተው ማለት ነው የጸሎቱ ብዛት ነው የቀደደው እንጂ በስብሶ አይደለም በኔ ጸሎቱማ ጭራሽ ኮርኒሱ ይራክፋል በለኛ አው እንደ ትጋትሽ ነው የሚወሰነው እና ወደርሽው መች ነውዋል ድሮም ደላልስ ትቦል ኮሚሽናችሁ ነው የምትፈልጉት አንተማ ሽንት ቤትን ብታገኝ ታከራየኛለ ሁ ሽንት ቤትም አለ ከፈልክሽ ማፈረ ቆይሽ ቆይ ነኝ ቆይ አንዴ ነኝ ቆይ ቤት አይደል ይፈልክሽው አዎ እና ታዲያ ቤት ያሳዩሽ አይደል እንዴ ሁልሽ ሲሚን መጀመሪያ አልኩሽ ነገር አትርሽ እነዚህ ጥሩ ሰዎች ጥሩ አከራዮች ናቸው ላጥ ይሆነሽ ገባሽ ተድረሽ መውጣት አትፈልጊም የትኛው እንደና ቤት ነው ነው ተከራይቼ የምኖረው ሁ አንዱ ነው ነጭስ ከዚህ የተሻለ ቤት ካሳየኝ ጎዳና መሆን አለበት ጎዳናም ከፈልክሽ አለ አረ ተፈልግ እሺ ቆይ ስሚኝሽ ቀልድ ነው ያስከው እሺ ባላ ፈልግም ባለመከራ ተፈልግም አረ ኮሚሽን እስ